ሰላም ውድ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ አንድ አሪፍ ዌብሳይት ይዤላችሁ መጥቻለሁ። ይህም ዌብሳይት ኦንላይን መኒ ሜኪንግ ዌብሳይት ሲሆን ጊዜያችሁን በደንብ ሰጥታችሁት ከሰራችሁበት ትርፋማ የሚያደርጋችሁ ዌብሳይት ነው እና ኦንላይን ነው የምትሰሩት። በጣም ቀላል ነው፣ ማንም ሰው መስራት የሚችለው ስራ ነው እና ደስ የሚለው ነገር ምንድነው? ምንም ኤክስፒሪየንስ ከሌላችሁ ምንም ነገር መስራት የማትችሉ ከሆነ አሁን እንደ ኤዲቲንግ እንደ ኮዲንግ ምናምን መስራት የማትችሉ ከሆነ ለእናንተ የሚሆን ስራ አለ። ግን በአንዱ ሙያ ላይ ኤክስፒሪየንስ ኖሯችሁ ደግሞ ከመጣችሁ ደግሞ ለእንደዚህ አይነት ሰውም አለ። ስለዚህ ምንድነው ልዩነቱ ካላችሁ በአንድ የሙያ ዘርፍ ላይ ኤክስፒሪየንሱ ኖሯችሁ ከመጣችሁ ጠቀም ያለ ወይ ደግሞ የተሻለ ብር ታገኛላችሁ። ካልሆነ ደግሞ ከነዛ ይሄ ኤክስፒሪየንስ ካላችሁ ሰዎች አነስ ያለ ብር ታገኛላችሁ። ግን አይደር ዌይስ በሁለቱም በኩል ብታዩት ብር ማግኘታችሁ አይቀርም። ስለዚህ በጣም ይጠቅመናል፣ በተለይ ለኢትዮጵያውያኖች ይጠቅመናል ብዬ የማስበው ዌብሳይት ነው። ምክንያቱም የሚከፍል በዶላር ስለሆነ የሰራችሁትን ብር ወደኛ ስትመነዝሩት የተሻለ ብር ታገኛላችሁ ማለት ነው። ስለዚህ አሁን ጊዜያችሁን አልፈጀውም፣ ምንም ነገር ሌላ ሳልናገር ቀጥታ ወደ ዌብሳይቱ ሂድ። ኦኬ፣ የዚህ ዌብሳይት ስሙ ፋይቨር ሲሆን ዛሬ እንዴት ሬጂስተር እንደምታደርጉና እንዴት የራሳችሁን አካውንት እንደምትከፍቱ አሳያችኋለሁ። ከዛ በሚቀጥለው ቪዲዮ ደግሞ እንዴት ስራ እንደምታሳድዱና እንዴት ስራ እንደምታገኙ ደግሞ እናያለን። ስለዚህ አንድ ፓርት ብቻ ሳይሆን የሚኖረው ተከታታይነት ያለው ፓርት ነው የሚኖረው። ምክንያቱም እያንዳንዷን ዲቴል እየገባው ስለሆነ ማሳያችሁ በአንድ ቪዲዮ ከማሰለቻችሁ ከፋፍዬ በዛ አድርጌ በብዙ ቪዲዮዎች ማሳያችሁ ይሻላል። ስለዚህ ቪዲዮቹን በተከታተላችሁና ሁሉንም ባያችሁ ቁጥር ኤክስፒሪየንሳችሁን ከፍ ያለ ስለሚመጣ ስራ የማግኘት እድላችሁ አሪፍ እየሆነ ይመጣል ማለት ነው። ስለዚህ አሁን ቀጥታ ብሮዘራችን ላይ እንግባና ማንኛውም ብሮዘር ኤኒ ብሮዘር ሊሆን ይችላል፣ ሞባይል ተጠቃሚ ከሆናችሁ ብሮዘራችሁን ከፍታችሁ ተከተሉ። ስለዚህ ስሙ ምንድነው? ፋይቨር ይባላል። fiverr.co ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ መጻፍ ካልፈለጋችሁ ማለት ነው። ከዛ ኢንተር ትሉታላችሁ። ከዛ ይከፍትላችኋል። እንደምታዩት ዌብሳይቱ ይሄን ይመስላል ማለት ነው። ኢንተርፌሱ ይሄን ይመስላል። ኦኬ፣ አሁን ወደ ውስጥ በደንብ ከመግባታችን በፊት መጀመሪያ ስለ ፋይቨር ዋና አላማውን ላስረዳችሁ። ስለዚህ ካምፓኒ ምንድነው አላማው፣ እንዴት ነው የሚከፍለው የሚለው ነገር በትንሽ ደቂቃ ላስረዳችሁ። ደቂቃ ራሱ ይሞላል፣ በሰከንዶችም ሊያልቅ ይችላል። ስለዚህ ፋይቨር ማለት ምንድነው የሚያደርገው? እንደ ደላላ ነው፣ ሰራተኞችንና አሰሪን የሚያገናኝ ነው ማለት ነው። ስለዚህ አሁን እኔ ተነስቼ ዌብሳይት እንዲሰራልኝ ከፈለኩኝ እዚህ ዌብሳይት ላይ መጣና የሚሰሩ ሰዎችን እፈልጋለሁ። ስለዚህ የሚሰሩ ሰዎችን ከፈለኩ በኋላ ሳገኝ ኮንታክት አደርጋችኋለሁ። ከዛ ምንድነው ማድረገው? እነጋገራለሁ። በቃ እንደዚህ አይነት ዌብሳይት ነው የምፈልገው፣ ይሄንን ያካተተ መሆን አለበት ምናምን ቤት ነግራቸው፣ እነሱ እኔ የምላቸውን ኦፈር ይሰሙና እኔ የምናገራቸውን ይሰሙና እነሱ የኔን ፍላጎት ይሰሙና ከዛን የሚፈልጉትን ብር ይጣራሉ ማለት ነው። ይሄን ለመስራት ይሄን ያህል ብር ያስፈልገኛል ብሎ ይናገራሉ። ከዛ በኋላ ከተስማማን ምን እናደርጋለን? ስራውን እንጀምራለን። ደስ የሚለው ነገር ምንድነው? መካካድ የሚባል ነገር የለም። ምክንያቱም ፋይቨር ኃላፊነቱን ወስዶ የተዘጋጀ ካምፓኒ ስለሆነ ምንም የሚካካድ ወይ አሰሪው አይክዳችሁ ወይ ደግሞ ሰሪው አይክዳችሁ። ስለዚህ ልክ እናንተ ሰርታችሁ ስትጨርሱ ዌብሳይቱን ሰርቶ ሲጨርስ ያ ሰው ምን ያደርጋል ማለት ነው? በፋይቨር በኩል ብሩን ይቀበላል። ከዛ ዌብሳይቱን ያስረክባል። አለቀ። ከዛ ያም ሰው ዌብሳይቱን ይዞ ይሄዳል፣ ይሄም ሰው ብሩን ይዞ ይሄዳል ማለት ነው። ስለዚህ በአጠቃላይ የፋይቨር ኮንሰፕት ይሄ ነው። ስለዚህ እናንተ እዚህ ዌብሳይት ላይ ስትመጡ ወይ አሰሪ ናችሁ ወይ ደግሞ ሰሪ ናችሁ ማለት ነው። ገባችሁ አይደለ? ስለዚህ አሰሪ ከሆናችሁ ሰሪ ትፈልጋላችሁ፣ ሰሪ ከሆናችሁ አሰሪ ትፈልጋላችሁ። ስለዚህ ፋይቨር በአጠቃላይ ይሄን ይመስላል። ስለዚህ አሁን ሐሳቡ ከገባን ቀጥታ ምንድነው የምናደርገው? አካውንት እንከፍታለን ማለት ነው። ስለዚህ አሁን እንደምታዩት ከላይ ጆይን የሚል በተን አለ አይደለ? ስለዚህ እሱን ትነኩታላችሁ። ስትነኩት ምን እያላችሁ ነው? በጎግል ነው ወይ አካውንት መክፈት የምትፈልጉት ወይስ በኢሜል ነው ወይስ በአፕል ነው ወይስ በፌስቡክ ነው ያላችሁ ነው። እኛ የምንፈልገው በጎግል ነው። እናንተ ከፈለጋችሁ በሌሎቹ መክፈት ትችላላችሁ። ኢሜል ካላችሁ ኢሜል፣ ፌስቡክ ካላችሁ በፌስቡክ፣ አፕል ካላችሁ በሱ መማረክ ትችላላችሁ፣ አካውንት ክሬት ማድረግ ትችላላችሁ። ስለዚህ በጎግል ልግባ። ኦኬ፣ እንደምታዩት አሁን በዚህ ብራውዘር ላይ ሳይን ኢን የተደረጉ ኢሜል አካውንቶችን እያሳየኝ ነው። እናንተ አንድ ብቻ ካላችሁ አንድ ኢሜል አካውንት ያሳያችኋል። እኔ ሁለት ስላለኝ ሁለት እያሳየኝ ነው። የመጀመሪያው ኢሜል እንትን አለው ኦልሬዲ ፋይቨር አካውንት ስላለው ደግሜ መክፈት አልችልም። ስለዚህ በሁለተኛው ነው ማሳያችሁ ማለት ነው።
ስለዚህ እንደው ብታረጉት ማለት ቀጥታ ኢሜይሉን የምትፈልጉትን ኢሜይል ትነኩታላችሁ። ስትነኩት ዩዘር ኔም ምረጡ እያላችሁ ነው። ስለዚህ ፈለ እናንተ ቅጽል ስማችሁ ሊሆን ይችላል፣ ትክክለኛ ስማችሁ ሊሆን ይችላል፣ እዚህ ጋር ማስገባት ትችላላችሁ። ግን ስታስገቡ ያልተያዘ ስም መሆን አለበት ማለት ነው። ስለዚህ አሁን እኔ ዝም ብዬ ሆዶ 12023 ልበለው። ስለዚህ ስሙ አልተያዘልኝም። ራይት ሲያደርግ ምንድነው ስሙ ፍሪ ነው ያለኝ ነው፣ መጠቀም ትችላለህ ያለኝ ነው። ኤክስ ካደረገባችሁ ስሙ ተይዟል ማለት ነው፣ ሌላ ስም መቀየር አለባችሁ ያላችሁ ነው። ስለዚህ ቀጣይ ምንድነው የምታደርጉት? ክሬት ማይ አካውንት የሚለውን ትነካላችሁ። ስትነኩ ምን እያላችሁ ነው? ዩር አካውንት ሃዝ ቢን ክሬትድ ዋት ብሪንግስ ዩ ቱ ፋይቨር እያላችሁ ነው። አካውንታችሁ ተከፍቷል። ፋይቨር ላይ የመጣችሁት ምን ፈልጋችሁ ነው? ቅድም እንደነገርኳችሁ ፋይቨር ላይ ሁለት ነገር ማድረግ ይቻላል፣ ማሰራት ይቻላል፣ መስራት ይቻላል ብያችኋለሁ። ስለዚህ አሁን እሱን እያስመረጣችሁ ነው። ልትሰሩ ነው ወይስ ልታሰሩ ነው የመጣችሁት እያላችሁ ነው። ገባችሁ አይደለ? እዚህ ጋር ደግሞ ምን እያላችሁ ነው? አሁን ዱ ኢት ሌተር፣ በኋላ ሰሩ። አሁን መምረጥ አልፈልግም፣ በኋላ መምረጥ ፈልጋለሁ ካላችሁ ስኪፕ ማለት ትችላላችሁ። ግን ስኪፕ ከምትሉት ይሄንን እዚሁ ጨርሳችሁ ብትሄዱ አሪፍ ነው። ስለዚህ አሁን እናንተ የመጣችሁት ስራ ለመስራት ነው አይደለ? ስለዚህ ስራ ለመስራት ከመጣችሁ ምንድነው የምታደርጉት? ሴሊንግ ፍሪላንስ ሰርቪስ ነው የምትሉት ማለት ነው። ሴሊንግ ፍሪላንስ ሰርቪስ፣ ፍሪላንስ የሆኑ ሰርቪሶችን እሸጣለሁ ማለትም እሰራለሁ እያላችሁ ነው። ባይንግ ካላችሁት ግን ምን እያላችሁ ነው? እናንተ መግዛት እፈልጋለሁ ማለትም እንዲሰራልኝ እፈልጋለሁ እያላችሁ ነው ማለት ነው። ስለዚህ እንዲሰራላችሁ ከፈለጋችሁ ወይ ደግሞ ሰውን ስራ ለማሰራት ከመጣችሁ ባይንግ ነው የምትሉት። ሴሊንግ የምትሉት ደግሞ ስራ ለመስራት ከመጣችሁ ማለት ነው። ስለዚህ አሁን በእኛ ኬዝ አሁን ይሄ ቪዲዮ ዋናው ኢንቴንሽኑ ኦንላይን ስራዎችን መፈለግ ነው አይደለ? ስለዚህ ሴሊንግ ነው የምንለው ማለት ነው። ከዛ ኔክስት እንለዋለን። ኦኬ ቀጣይ ምን እያላችሁ ነው? አሁን ዋት ታይፕ ኦፍ ፍሪላንሰር አር ዩ እያላችሁ ነው። ምን አይነት ፍሪላንሰር ናችሁ እያላችሁ ነው። ስለዚህ አሁን ፋይቨር ላይ የመጣችሁት ሳይድ ሀስል ዝም ብላችሁ የሆነ ትርፍ ሰዓት ስታገኙ መስራት ነው የምትፈልጉት ወይስ ሶሎ ፍሪላንሰር የግል በስነ ስርዓት ተደራጅታችሁ በግላችሁ ቁጭ ብላችሁ ዴዲኬት ብዙ ታይም ሰጣችሁ ለመስራት ነው የምትፈልጉት? ወይስ በኤጀንሲ የመጣችሁት ወይስ ኤጀንሲውን የምትይዙት ናችሁ? ላይክ በኤጀንሲ ተቀጥራችሁ የመጣችሁ ናችሁ ወይስ ኤጀንሲ ኦነሮች ናችሁ? ማለትም ሌሎች ሰዎችን እየቀጠራችሁ ልታሰሩ ነው እያላችሁ ነው። ስለዚህ እኛ አሁን የመጣ ነው ለምንድን ነው? ከፈለጋችሁ ሳይድ ሀስል ማለት ትችላላችሁ። እኛ ሶሎ ፍሪላንሰር ነው የምንለው። ያው ሙሉ ታይማችንን ሰጥተነው የምንሰራው ስራ ከሆነልን የሚለውን ለማየት ማለት ነው። ግን ሳይድ ሀስል ሌላ ተቀጥራችሁ የምትሰሩ ከሆነ ወይ የራሳችሁ ሌላ ስራ ካላችሁ ሳይድ ሀስል ማለት ትችላላችሁ። ስለዚህ ነው ሶሎ ፍሪላንሰር ልበለው። ዋትስ ዩር ፍሪላንሲንግ ኤክስፒሪየንስ ያላችሁ ነው። ስለዚህ ከዚህ በፊት ምን አይነት ኤክስፒሪየንስ አላችሁ ያላችሁ ነው። ስለዚህ መጀመሪያው ብላችሁ አም ጀስት ጌቲንግ ስታርትድ ፍሪላንሲንግ ኦንላይን፣ ፍሪላንሲንግ ኦፍላይን፣ ቦዝ ኦንላይን ኤንድ ኦፍላይን ያላችሁ። ስለዚህ እናንተም ገና ጀማሪ ስለሆናችሁ ምንድነው የምትሉት? አም ጀስት ጌቲንግ ስታርትድ፣ ገና እየጀመርኩ ነው የምትሉት። እሱን ትነኩና ፊኒሽ ትሉታላችሁ። ስለዚህ ምን እያላችሁ ነው? አሁን ግሬት ዩር ኦልሞስት ዴር ሂርስ ዋት ኔክስት እያላችሁ ነው። ስለዚህ ጨርሳችኋል። ቀጣይ ምን አለ እያላችሁ ማድረግ ያለባችሁ ነገር እየነገራችሁ ነው። ስለዚህ የመጀመሪያው ስቴፕ ምንድነው የሚሆነው? ኮምፕሊት ዩር ሴለር ፕሮፋይል እያላችሁ ነው። ፕሮፋይላችሁን አዘጋጁ እያላችሁ ነው። ምክንያቱም ፕሮፋይል በጣም ጠቃሚ ዋናው ነገር ነው። ሰዎች አሁን ስራ እናንተ ማሰራት ከፈለጉ ፕሮፋይላችሁ ላይ ገብቶ ነው የሚያዩት። ይሄ ሰውዬ ምን ሰርቷል፣ ምንድን ነው የተመረቀው፣ ምን አይነት ልምድ አለው የሚለው ነገር የሚያዩት ፕሮፋይላችሁ ላይ ገብቶ ነው። ስለዚህ ፕሮፋይል ካላዘጋጃችሁ ያ ሰው ስለ እናንተ ምንም ኢንፎርሜሽን አይኖረውም ማለት ነው። ስለዚህ ኢንፎርሜሽን ሳይኖረው ለምንድን ነው ከፍሎ የሚያሰራው? ይሄ ሰውዬ እኮ ብሩን የሚሰጣችሁ እኮ ተማምኑ ነው አይደል እንዴ? ስለዚህ ለመተማመን ምን ያስፈልገዋል? ፕሮፋይላችሁ ማየት ያስፈልገዋል። ስለዚህ በደንብ አሪፍ የሆነች ቁልጭ ያለች ፕሮፋይል ያስፈልጋችኋል የመጀመሪያው። ከዛ ቀጥሎ እሱን ካዘጋጃችሁ በኋላ ክሬት ዩር ፈርስት ጊግ ያላችሁ። ጊግ ምን እንደሆነ በሚቀጥለው ቪዲዮ ያሳያችኋል። ምክንያቱም ዋናው ስራ የምትፈልጉበትና ስራችሁ የምታሳድሩበት መንገድ ነው። ይሄ ጊግ ማለት እዚህ ፋይቨር ላይ በጣም ትልቅ ኮንሰፕት ነው እንዳችሁ ፈልጌ ነው። ስለዚህ ዝም ብዬ ነካክቼ ማልፈው ነገር ስላልሆነ አንድ ራሱን የቻለ ቪዲዮ ያስፈልጋል። ስለዚህ ጊግ ምን እንደሆነ ከገባችሁ፣ ሀሳብ ምን እንደሆነ ከገባችሁ፣ በቃ በአጠቃላይ ገባችሁ፣ ሁሉ ነገሩ ገባችሁ ማለት ነው። ገባችሁ አይደለ? ደጋግም ገባችሁ የሚለውን ቃል ደጋግሙት መሰለኝ። ለማንኛውም ጊግ ምን እንደሆነ በሚቀጥለው ቪዲዮ ያሳያችኋለሁ። በደንብ ሾርት ኤንድ ፕሪሳይዝ ላይክ እንደ ሳላንዛዛባችሁ ነው ማሳያችሁ። ከዛ መጨረሻ ላይ ሶስተኛ ፐብሊሽ ኢት ኤንድ ስታርት ሴሊንግ ነው የሚላል። ስለዚህ እነዚህ ሁለቱ ያው ፐብሊሽ የምታደርጉት ጊጉ ስለሆነ ማለት ነው። እነዚህ ሁለቱ በሚቀጥለው ቪዲዮ ያሳያችኋለሁ። ስለዚህ ዛሬ እንዴት ነው ፕሮፋይላችሁ የምትሞሉት፣ የቱ ጋር ነው የምትሞሉት የሚለው እናያለን ማለት ነው። ከዛ ቀጣይ ጊጋችሁን እንዴት ነው ክሬት የምታደርጉት፣ ከዛ ያን ጊግ እንዴት ነው ፐብሊሽ የምታደርጉት የሚለውን እናይና ስራ እንዴት ነው የምትጀምሩት የሚለውን ደግሞ እናያለን። ከዛ በኋላ እኔ አላስፈልጋችሁም ሁላ። ከዛ በኋላ እራሳችሁ ጊግ ክሬት እያደረጋችሁ የለቀቃችሁ ስራችሁን ማሳደድ ትችላላችሁ ማለት ነው።
ስለዚህ አሁን ፕሮፋይላችንን እንጨርስ። ኦኬ አሁን እንደምታዩት እዚህ ጋር ከመግባቴ በፊት ይኸው በቃ ጨርሳችኋል። አካውንታችሁ ተከፍቷል። እዚህ ጋር ስትመጡ ይኸው ኤች ብሏል። ዩዘር ኔም ሆዶ ስለሆነ የሚለው ኤች ብሎ አምጥቶልኛል። ስለዚህ እናንተ የመጀመሪያ የመረጣችሁት ዩዘር ኔም ላይ የመጀመሪያውን ስፔሊንግ አምጥቶ እዚህ ጋር ያስቀምጠዋል ማለት ነው። ስለዚህ አሁን ምንድነው የምናደርገው? ፕሮፋይላችንን እናሟላለን አይደለ? ስለዚህ ፕሮፋይል የሚለውን ነው የምንነካው ማለት ነው። ኦኬ አሁን እዚህ ጋር እንደምታዩት ፔጁ ከፍቶላችኋል፣ ፕሮፋይላችሁን ሴትአፕ የምታደርጉበትን። ስለዚህ ከዚህ በኋላ በጣም ቀላል ነው የሚሆነው። እዚህ ጋር ኔማችሁን ዲስፕሌይ የምታደርጉበትን ኔም መቀየር ከፈለጋችሁ እዚህ ጋር ነክታችሁ ስማችሁ መቀየር ትችላላችሁ። ያውን ሆዶ ብያውቼ ነበር ዩዘር ኔሙን አይደለ? ስለዚህ ይህን ስም መቀየር ብፈልግ ነው ሌላ ስም ማድረግ ብፈልግ እዚህ ጋር መቼ ታይፕ ሳደርግ ስሙን ይቀይርልኛል ሴቭ ስለው ማለት ነው። ስለዚህ ይህን ኦልሬዲ ሴትአፕ ስላደረግን አያስፈልገንም። ከዛን ይኸው ኢትዮጵያ እያላችሁ ነው። ሜምበር ሲንስ መች ሜምበር እንደሆነን እያሳየን ነው። እኛ ኦገስት አሁን ዛሬ ስለከፈት ነው ኦገስት 2023 እያለን ነው። ከዛ በኋላ እንደምታዩት ዲስክሪፕሽን እዚህ ጋር ማስቀመጥ አለባችሁ። ስለዚህ ኤዲት ዲስክሪፕሽን ብለው ያመጣልኛል። ስለዚህ ስለናንተ አጠር ያለች ዲስክሪፕሽን እዚህ ጋር ትጽፋላችሁ ማለት ነው። ስለዚህ ማሰብ ያለባችሁ ነገር ዲስክሪፕሽን ኢዝ በጣም ኢምፖርታንት። ምክንያቱም ሰዎች ስለናንተ ማወቅ ሲፈልጉ ምን አይነት ሰው ነው ማሰራው ሰው ምን አይነት ሰው ነው ለማወቅ ሲፈልጉ መጥቶ ዲስክሪፕሽን ነው የሚያነቡ። ስለዚህ ጋር የምትጽፉት ነገር በጣም አሪፍ መሆን አለበት። አንደኛ እንግሊዘኛችሁ በጣም አሪፍ መሆን አለበት። ይሄ ግራመር ኢረር ቢኖረው ወይ ስፔሊንግ ኢረር ቢኖረው ምናምን ነገር እናንተን ኩዊክሊ ጀጅ ያደርጓቸዋል። ምክንያቱም እንግሊዘኛ በደንብ ሳይጽፍ ነው የኔ ስራ የሚሰራልኝ የሚባለው ነገር ውስጥ ትገባላችሁ። ስለዚህ እንግሊዘኛችሁን በደንብ ቼክ አድርጉ። ከዛ የምትጽፉት ነገር ያልተዛዛ መሆን አለበት እና ላይክ የሚስብ ነገር መሆን አለበት። ልክ ሲያዩት ይህ ሰውዬ በጣም በቃ ጎበዝ ይመስላል፣ ለእኔ ቢሰራልኝ ደግሞ አሪፍ ስራ ይሰራልኛል ብለው እንዲያስቡ የሚያደርግ ዲስክሪፕሽን መጻፍ አለባችሁ። ከዛን ዲስክሪፕሽናችሁን ከጻፋችሁ በኋላ አፕዴት ትሉታላችሁ። አፕዴት ካላችሁ በኋላ ቀጣይ ምንድነው የሚሆነው? ላንጉጃችሁን ጽፋላችሁ። እዚህ ጋር አሁን እንግሊሽ ብሎ ቤዚክ ስኪሉን አውጥቷል። ኤዲት ትሉትና ቤዚክ የነበረው ምን ታደርጉታላችሁ? ፍሉዌንት ወይ ደግሞ ኔቲቭ ብትሉት ኔቲቭ እኛ ኔቲቭ ልንሆን አንችልም። ምክንያቱም የኛ አፍ መፍቻ ቋንቋችን አማርኛ ነው። ገባችሁ አይደለ? ኢትዮጵያዊ እስከሆነ ድረስ አማርኛ ነው ያውቁታል እነሱ። እና እዚህ ጋር ነው ኔቲቭ ብትሉት በቃ እየሰከሳችሁ እንደሆነ ወይ ደግሞ የሆነ እየዋሻችሁ እንደሆነ ይገባችኋል። ስለዚህ ወይ ፍሉዌንት በሉት ወይ ደግሞ ኮንቨርሴሽን አድርጉት። ግን ያው ፍሉዌንት ብትሉት አሪፍ ነው። እንደኔ ፐርስፔክቲቭ ፍሉዌንት ብትሉት ይሻላል ባይ ነኝ። ከዛን አፕዴት ትሉታላችሁ። ከዛን ሌላ ቋንቋ መጨመር ከፈለጋችሁ አሁን ይሄን አፕዴት ላድርገው። ሌላ ቋንቋ መጨመር ከፈለጋችሁ አድሚን ትሉትና የምትጨምሩትን ቋንቋ እኛ አማርኛ እንችላለን አማርኛ ይሄው መጣላችኋል። ከዛን ይሄ ኔቲቫችን ስለሆነ ኔቲቭ ትሉታላችሁ። ከዛን አድ ትሉታላችሁ። ከዛን ሌላም አማርኛ ኦሮምኛ፣ ትግረኛ፣ አፋርኛ የምትችሉት ቋንቋ ካለ መደማመር ትችላላችሁ። ከእነሱን ከከተታችሁ በኋላ ቀጣይ ፌስቡክ ፔጅ ካላችሁ ወይ ደግሞ ፌስቡክ አካውንት ካላችሁ መታችሁ አድ ማድረግ ትችላላችሁ። የፌስቡክ አካውንት መጨመራችሁ ጥቅሙ ምንድነው? ፌስቡክ ላይ ካያችሁት ብዙ ኢንፎርሜሽን አለ ስለኛ፣ መቼ እንደተወለድን፣ የት እንደተማርን፣ የት ሰፈር እንዳደግን ምናምን ኤቭሪቲንግ አለ። ስለዚህ ሞር ደግሞ ስለናንተ ማወቅ ከፈለጉ ይህንን ነክተው ፌስቡክ ሊንኩን ነክተውት ወደ አካውንታችሁ ሄደው ሞር ስለናንተ ማጣራት ይችላሉ ማለት ነው። ስለዚህ ፌስቡክ አካውንታችሁ መክተት ለናንተ እንደ አድቫንቴጅ ነው የሚሆንላችሁ ማለት ነው። ከዛ ቀጣይ ምን እንደምታደርጉት ስኪል ነው የሚላችሁ። ስኪላችሁን ጨምሩ እያላችሁ ነው። ምን አይነት ስኪል አላችሁ? ስለዚህ አድን ይበሉትና እዚህ ጋር ላይክ አሁን ምሳሌ ዌብሳይት ዲቨሎፐር ከሆናችሁ ዌብሳይት ዲቨሎፕመንት የምትችሉ ከሆነ ዌብሳይት ዲቨሎፕመንት ብላችሁ ጽፉ ይመጣላችኋል። ሳትጨርሱት ይመጣላችኋል። ዌብሳይት ዲቨሎፕመንት ትላላችሁ። ከዛ አሁን ኤክስፒሪየንስ ሌቭላችሁ ደግሞ እዚህ ጋር ታስገባላችሁ። ስለዚህ አሁን ይሄን ስትነኩት ምን ያመረጣችኋል? ቢግነር ናችሁ ወይስ ኢንተርሚዲየት ናችሁ ወይስ ኤክስፐርት ናችሁ ይላል። ስለዚህ ይሄን የምታውቁት እናንተ ናችሁ። ዌብሳይት ዲቨሎፕመንት ላይ ቢግነር ጀማሪ ከሆናችሁ ቢግነር ትሉታላችሁ። መካከለኛ ከሆናችሁ ኢንተርሚዲየት ትሉታላችሁ። ኤክስፐርት ከሆናችሁ ጎበዝ ከሆናችሁ ኤክስፐርት ትሉታላችሁ። ስለዚህ አሁን ኤክስፐርት የሚለውን እንንካና አሁን ምንድነው የምታደርጉት? አድ ነው የምትሉት። ስለዚህ ዌብሳይት ዲቨሎፕመንት የሚለውን ስኪል ጨምሮልናል። ሌሎች ብዙ ስኪሎች ካሏችሁ አድ የሚለውን እየነካችሁ ስኪላችሁን እየጻፋችሁ ኤክስፒሪየንስ ሌቭላችሁን እየከተታችሁ ምን ማድረግ ነው? አድ እያደረጋችሁ መሄድ ነው እስካላችሁ ድረስ መቀጠል ነው። ከዛ እነሱን ከከተታችሁ በኋላ ቀጣይ ኢዱኬሽን ነው ይላል። ስለዚህ ኢዱኬሽናችሁን ቀጣይ ትከታላችሁ። ስለዚህ የት ነው ዲግሪያችሁን የተቀበላችሁ ወይ ደግሞ ማስተርሳችሁን የተቀበላችሁ እያላችሁ ስለዚህ ምንድነው የምታደርጉት? እዚህ ጋር መጣችሁ የት ሀገር ነው የሚለው መጀመሪያ ትመርጣላችሁ። እኛ አሁን ኢትዮጵያ ከሆነ የተማርነው ኢትዮጵያን የተማርኩት ስለዚህ ኢትዮጵያ የሚሆን መርጥ ነው ማለት ነው። እናንተ ዩኒቨርሲቲ ሌላ ሀገር ከሆነ የተማራችሁት
ያንን ሀገር የተማራችሁበትን ሀገር ትመርጣላችሁ። ከዛ ቀጣይ ምንድነው ታስገቡት? ኔሙን አስገቡ ያላችሁ። የት ዩኒቨርሲቲ ስሙ ምንድነው? የዩኒቨርሲቲው ስም ምንድነው ያላችሁ ነው። እኔ አሁን ለምሳሌ ጎንደር ነው የተማርኩኝ። ስለዚህ ዩኒቨርሲቲ ኦፍ ጎንደር ላያውቁ ይችላል። ያው አብዛኛው ጊዜ የውጭ ሀገሮቹ ናቸው የሚታወቁት። ካላወቁም ችግር የለውም። እናንተ ምንድነው ታረጉት? ከታችኋል። ከዛም ታይትል ምንድነው የተማራችሁት? BSc ባችለርስ ነው የተማራችሁት ወይስ ማስተርስ ነው ወይስ ሰርቲፊኬት ነው? የእናንተን የተማራችሁበት እንትን የዲግሪ አይነት ትመርጡና ትከታላችሁ። ስለዚህ ነው ባችለርስ ነው የተማርኩት፣ ባችለርስ ብዬ ጽፋለሁ። ከዛ ሜጀር ምንድነው ያላችሁ፣ ሜጀራችሁ ምንድነው ያላችሁ ነው። ስለዚህ አሁን የኔ ሜጀር ኤሌክትሪካል ነበር የተማርኩት፣ ኤሌክትሪካል ኢንጂነሪንግ። ስለዚህ ኤሌክትሪካል ኤንድ ኮምፒውተር እንደምታዩት ጨረሰልኝ። ያያችሁታል። ከዛ ካስገባችሁ በኋላ እሱን መች ነው የተመረቃችሁት ያላችሁ ነው። እኔ የተመረኩት 2021 ላይ ነው። ከዛ ምንድነው የምትሉት? ቀጣይ አድ ነው የምትሉት ማለት ነው። አሁን ትምህርት የት እንደተማራችሁ የሚገልጽ ነገር ከታችኋል። ቀጣይ ደግሞ ሰርቲፊኬት ካላችሁ በመሃል ወይ ክረምት ላይ የተማራችሁት ነገር ካለ ወይ እንደ ሆቢ አድርጋችሁ የተማራችሁት ነገር ካለ ወይ ደግሞ በስነስርዓት የ2 ወር የ3 ወር ኮርሶች አሉ አይደል? እነዚህ ነገር የወሰዳችሁት ካለ እያንዳንዱን አድ ነው ያላችሁ። ሰርቲፊኬት ኦር አዋርድ፣ ሰርቲፋይድ ፕሮ እና የር ምንድነው እዚህ ጋር የተሰጣችሁ በምንድነው? በጃቫ ፕሮግራሚንግ ከሆነ ለምሳሌ ሰርቲፊኬት የተሰጣችሁ ጃቫ ፕሮግራሚንግ ብላችሁ ጽፉና እዚህ ጋር ማን የሰጣችሁ ላይክ የትኛው ካምፓኒ ነው የሰጣችሁ እዚህ ጋር ጽፋላችሁ። ከዛን ይሩ መቼ እንደተሰጣችሁ ጽፋላችሁ አድ ስላላችሁ። ሌላም ካላችሁ እንደዚህ የደጋገማችሁ መክተት ማለት ነው። ስለዚህ እስካሁን ድረስ ፕሮፋይል ክሬት አደራረግ ሳሳያችሁ የነበረው ነገር በስነ ስርዓት ተከትሎ የመጣ ሰው ፕሮፋይሉ ሰክሰስፉሊ ክሬት አድርጎ ጨርሷል ማለት ነው። ስለዚህ ቀጣይ ምንድነው የምናየው ማለት ነው? ጊግ ክሬት አደራረግ ነው የምናየው። እሱን ደግሞ በሚቀጥለው ቪዲዮ ነው የምናየው። ምክንያቱም ቅድም እንደነገርኳችሁ ቶፒኩ ሰፋ ያለ ስለሆነ ቪዲዮ በጣም ረጅም እንዳይሆንብን በሚቀጥለው ቪዲዮ በደንብ በሰፊው ብትናርገን እንዴት ጊግ ክሬት እናደርጋለን፣ እንዴት ነው ፖስት አድርገን ለተመልካች ወይ ደግሞ ለአሰሪዎች የምናሳየው የሚለውን በደንብ እናያለን። ኦኬ፣ የዛሬው ቪዲዮአችን ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ምክንያቱም ያው ፓርት 2 እንድሰራላችሁ ማለት ነው። ያው አላለቀም። ያው እንደምታዩት የፋይቨር ሙሉ ኮንሰፕት አላለቀም። ፓርት 2 ያስፈልጋል። ስለዚህ ፓርት 2 እንድሰራላችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ። ቻው። Hard to breathe, but that's alright. Hush.